ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መስፍን ዩቲዩብ ተከታታዮች እነሆ እንግዲህ ዛሬ ደግሞ እንግዲህ በአዲስ ቲዩቶሪያል ነው የተገናኘ ነው ይሄም እንግዲህ በእናንተ ጥያቄ መሰረት ነው እንግዲህ ብዙ ልጆች በኮሜንት ማስቀመጫ ላይ ስለ ሬናል ዲስኦርደር አብዛኞቻችሁ ጠይቃችኋል ስለዚህ በመጀመሪያ ላይ እንግዲህ ስለ ሬናል ዲስኦርደር በደንብ አድርገን ካወራን ዲስከስ ካደረግን በኋላ ከሱ ጋር ተያያዥነት ያላቸው ጥያቄዎች በሚቀጥለው ዙር ላይ ደግሞ የምንሰራ ይሆናል ማለት ነው እንግዲህ እስከ መጨረሻው ድረስ ተከታተላችሁ እንግዲህ ከቻላችሁ አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ VPN ደግሞ አብረታችሁ ሞር ብታዩ ለሌላ ልጆችም በቀላሉ አድሬስ እንዲሆን ያደርጋል ማለት ነው በጣም ብዙ ልጆች የመጠቀም ቻንሳቸው አሪፍ ነው ብዬ ነው ማስበው ስለዚህ እስኪ እንግዲህ አብረን እንቀጥል እስኪ ምንድነው እንግዲህ እዚህ ላይ እንግዲህ ሬናል ዲስኦርደር ነው እንግዲህ እያለን ያለው ሬናል ዲስኦርደር ስንል እንግዲህ በዚህ ውስጥ እንግዲህ ሞር ፎከስ የምናደርገው ከኪድኒ ጋራ ያለው ነው ኦቨርኦል እንግዲህ አሁን ለምሳሌ በዚህ በምስሉ ላይ ስታዩት እዚች ጋር የምታሳየው ሬናል ቬን መሆኗን ነው እዚህ ጋር ደግሞ ኪድኒ ናት ስለዚህ እዚች ላይ ነው ትልቅ ኮንትሪቢዩሽን የሚጫወተው ማለት ነው ስለዚህ ለብዙ ነገሮች እንግዲህ ራሳቸውን የቻለ ምክንያቶች አሉ ለምሳሌ እነዚህ ኪድኒ ፌለር ብለን የምንጠራቸው ወይ አኪዩት ኪድኒ ፌለር እና ክሮኒክ ኪድኒ ፌለር ብለን የምንጠራቸው አሉ እንዲሁም አንዳንድ እንግዲህ እነ ሄማቹሪያ ብለን የምንጠራቸው በእነዚህ ውስጥ ከነዚህ ጋር ተያያዥነት ያላቸው ናቸው አንዳንድ ጊዜም እነዚህ ከእንትኖች ጋር ዩቲአይ ላይም እንግዲህ ብዙ ጊዜ ሪሌትድ የመሆን አቅም አላቸው ተብሎ ነው የሚታሰበው እንግዲህ እነዚህ መንስኤ ለብዙ ነገር እንደሚያጋልጽ ነውና ስለዚህ ኦቨርኦል እንግዲህ ስለዚህች ነው በደንብ አድርገን ለናውራ የምንችለው እስኪ እንቀጥል so the kidneys are essential regulators organs no which maintains the volume and the compensation of body fluid no by filtration of blood and selective reabsorption or secretion of filter solids ነው ስለዚህ ኪድኒ ብለን የምንጠራው እንግዲህ ትልቁን የኤክስክሪሽን ሲስተምን የሚጠቀም ነው ለምሳሌ በፋርማኮካይናቲክ ድረግ አብዞርፕሽን ላይ ስትሄዱ ለምሳሌ አብዞርፕሽን አለ ዲስትሪቢዩሽን አለ ሜታቦሊዝም አለ እንዲሁ ደግሞ ኤክስክሪሽን ብለን የምንጠራው አለ ስለዚህ ለኤክስክሪሽን ኤክስክሪት የማድረግ አቅም ያለው ትልቁን ድርሻ ትልቁን ቦታ ሊወስድ የሚችለው የመድኃኒቶቹ ኤክስክሪሽናቸው ስንል እንግዲህ በተለይ እንግዲህ መጨረሻ ስቴጅ ላይ እንግዲህ ከዛ ኤክስክሪት ወደ ኮሌክቲቭ ዳክት በሚለቅበት ሰዓት እነዛን ትልቁን ድርሻ ሊወስድ የሚችለው ኪድኒ ብለን የምንጠራው ነው ስለዚህ ኪድኒ እንግዲህ ለኦርጋናችን በጣም ትልቅ ጥቅም ያለው ነው ይሄ ስንል እንግዲህ እያንዳንዷን ቮሊዩሟን ፊልተር የማድረግ አቅም አለው ሜንቴን የማድረግ አቅም አለው ቮሊዩም ስንል እንግዲህ በውስጣችን ያለው ኦልሞስት ወደ 60% ያህሉ ሰውነታችን ፍሉድ ናቸው ስለዚህ እነዛን ፍሉዱ ላይ ትልቅ ኮንትሪቢዩሽን የሚጫወተው የሚጠቅመው ፊልተር የማድረግ አቅም ያለው የሚጠቅሙ ነገሮች ወደ ሰውነታችን የመመለስና ሌሎቹን ደግሞ ኤክስክሪትድ እንዲሆኑ የማድረግ አቅም ያለው ትልቁን ቦታ የሚወስደው ኪድኒ ነው ለዚህ ነው ኪድኒ ማለት በጣም አደገኛ ትልቅ ቦታ የሚሰጠው ነው በቀላሉም ደግሞ ሊጠቁ የሚችሉ ነገሮች ናቸው ስለዚህ ይሄንንም ያሳየው so the kidney takes their blood supply directly from the aorta vein ነው የሚለው the renal arteries ነው ስለዚህ ከአርታ ነው ምን ሊያረጋለን የሚችለው ማለት ነው በሬናል አርተሪ አማካኝነት ነው ብለዶችን ሊቀበል የሚችለው so blood is returned to the inferior vena cava via the renal veins አማካኝነት ደግሞ የሚመለስበት ነው ይሄ ኦቨርኦል ነው ጀስት እንድታቁት ያህል በሚል ነው ስለዚህ ወሳኝነትም ስላለ ነው so urine ይላል ስለዚህ the filter product containing waste material and water በውስጡ እንግዲህ በዩሪን ውስጥ እንግዲህ waste materialዎችና ወተሮች ያሉት ናቸው ስለዚህ excreted from the kidney passes down the fibromuscular ወይም ደግሞ urethra and collects in the blood በዩሪትረስ በኩል አልፎ ወደ ኢምብላደር ውስጥ ምን ያረጋልና ኮሌክት እንዲሆን ያረጋል ይሄ የማነው እሱ እዚህም ላይ እንግዲህ ኮንትሪቢዩሽን የሚጫወተው ለዚህ ነው ያልኳችሁ ቅድም ለምሳሌ በመግቢያችን ላይ ዝም ብለን እንደመደርደሪያ ላይ ስናይ ለምሳሌ ከዩቲአይ ጋር ታይዞ
ሚነሱ ሚመጡ ነገሮች አሉ ስለዚህ አሁን ለምሳሌ አንዱ ዩቲያችን አፌክት በሚሆንበት ሰዓት ምን ብዙ ጊዜ as a preventive mechanism ብዙ ጊዜ ሽንት ቶሎ የመሽናት አቅም ይኖራቸዋል በተለይ ዩቲያ ያለባቸው ወንዶችም ሴቶቹ ተደጋጋሚ ሆነ ሽንት እንዲኖራቸው ያ ሽንቱ ምንድነው እሱ እዛ አካባቢ ያሉትን ማይክሮ ኦርጋኒዝሞችን ክሊር ለማድረግ የሚጠቀምበት ማለት ነው so the bladder muscles the diastematic muscle is capable of distending to accept urine without increasing the pressure inside በውስጡ እንግዲህ ምንም አይነት የፕሬሸሩን ሳይጨምር የዩሪኖቹን አክሰፕት የማድረግ diastematic muscle ብለን የምንጠራው አለ ማለት ነው this means that large volume can be collected ለምሳሌ ከ700 እስከ 1000 ml ያህል ምን የማረግ አቅም አለው ማለት ነው የመያዝ አቅም አለ without high pressure diabetes to the renal system occurring when urine is passed በሚሆንበት ሰዓት the urethral sphincter at the base of the bladder relaxes ያረጋል ማለት ነው the detrus contracts and the urine is voided via the urethra በዩሬትራ አማካኝነት ምን ያረጋዋል ያስወግደዋል ይያለን ያለው እንግዲህ ስለዚህ አሁን እዚህ ጋር ሬናል ኮለመን ናቸው እነዚህ ላይ ምንታያቸው እዚህ ላይ ደግሞ ሬናል ፓይራሚድስ ብለን ምንጠራቸው ናቸው ይሄ ሬናል ኮርቴክስ ናቸው እዚህ ላይ ምናየው እነዚህኛዋ ደግሞ እንግዲህ ስታዩት ሬናል ፓፒላ ማይነር ካሌክስ ሜጀር ካሌክስ ሬናል ፐልቪስ ዩሬትራ ስለዚህ እቺኛዋ ላትናት እንግዲህ ይሄ ኪድኒ ቢሆንም የኪድኒ ኢሹ ቢሆንም መጨረሻ ላይ ግን በዚህች መንገድ ነው እንግዲህ ምን የሚያረጉ ማለት ነው ኤክስክሪትድ እንዲያረጉ የሚያረጉት ማለት ነው so on sectioning the kidney has a pale outer region the cortex and a darker inner region the medulla is divided into ከ8 እስከ 18 a to 18 conical region አላቸው ስለዚህ እነዛ ደግሞ ምንድናቸው renal pyramids ይባላሉ ሚለን the bases of each pyramid start at the corticomedullary border and apex end in the renal papilla which merge to form the renal pelvis and then on the form of ureter in human the renal pelvis is divided into 2 or 3 spaces like classified major calyx alla minor calyx የምንጠራቸው አሉ so cortex and medulla are made up ልብ በሉ ይሄ cortex እና medulla የሚሰሩ ከኔፍሮን ነው ኔፍሮን ማለት ደግሞ ለኪድኒ ፋንክሽናል ዩኒት ትልቅ ኮንትሪቢዩሽን የሚጫወት ትልቅ አቅም ያለው ለኪድኒ ወሳኝ ነገሮችን ሊያረግ የሚችል ነው እንግዲህ each kidney contains about 1.3 million of them እንዳላቸው ነው እንግዲህ የሚያወራው so structure of nephron እንግዲህ nephron is the unit of the kidney responsible for ultrafiltration of the blood ነው and reabsorption በመግባችን ላይ እንዳል ፊልተር የማረግ ነው ፊልተር ማረግ እንግዲህ በብለድ ውስጥ እንዲሁም ሪአብዞርብ የሚያረጉ ነገሮች ካሉ ሪአብዞርብ የሚወገዱ ነገሮች ካሉ ደግሞ እንዲወገዱ የማረግ አቅም አለ ማለት ነው ስለዚህ ይሄም እንግዲህ ትልቁን ድርሻ የሚወስደው ብያቸዋለሁ ከኪድኒ ውስጥ ትልቁን አቅም ያለው ኔፍሮን ነው ስለዚህ ኔፍሮን ከኔፍሮን ላይ ነው እንግዲህ ትልቅ ነገሮች እነዚህ ሜዱላም ኮርቴክስቶቹ እነዛ ከኔፍሮን ነው የተሰሩት ግልምረስ ብለን ምንጠራው ደግሞ ኦቨርኦል ይሄኛው አንዱ መገለጫ ነው የኪድኒ ፕሮብሌም ካለ እነዚህ የሚታዩበት ነው so the filtering unit la glomerus 125 ml per minute ነው እንግዲህ ፊልተር የማረግ አቅም ያለው ስለዚህ formed by the kidney as a blood is filtered through the sieve like structure ነው ስለዚህ sieve like structure ማለት ልክ እንደ ወንፊት አይነት ነው እነዚህ even እነዚህ ፊልተር ሲያደርግ እንግዲህ አልትራንትን የሆኑ ነገሮችንም በጣም ፊልተር የማረግ አቅም አለ ማለት ነው የሚያሳየን ነው እንግዲህ ስለዚህ እዚህ ላይ እንግዲህ እንደምታዩት first communicated tubules ብለን ምንጠራው ኮርቴክስቶች አሉ ኢፈረንት ቬዘል አለ አርተሪዎች ቬዘሎች አሉ እነዚህ ናቸው እንግዲህ ኮሌክቲቭ ዳክት ተብላ የምትጠራው ልብ በሉ በደንብ አድርጋችሁ መያዝ ያለባችሁ እቺኛው ኮሌክቲቭ ዳክት ትባላለች እቺ ደግሞ ሉፕ ኦፍ ፌነል ትባላለች እቺ ሉፕ ኦፍ ፌነል እንግዲህ አሴንዲንግ አለ
ይሄ ዲሴንዲንግ አለ እቺ አሴንዲንግ ብለን የምንጠራቸው አሉ ሉፕ ኦፍ ፌነል ማለት ነው ፕሮክሲማል ኮንቨልትድ ቲዩብ ብለን የምንጠራው ደግሞ አለ እዚህ ጋር ፕሮክሲማል ኮንቨልትድ ቲዩብ ብለን የምንጠራቸው አለ ማለት ነው እንግዲህ እነዚህ ሉፕ ኦፍ ፌነል ላይ ትልቅ እንትን የሚያደርጉ እዚህ ጋር ደግሞ ኮሌክቲቭ ዳክት ላይ ትልቅ ኮንትሪቢዩሽን የሚጫወቱ አሉ ማለት ነው ስለዚህ በተለይ እነዚህ ኮሌክቲቭ ወይም ፕሮክሲማል ኮንቨልትድ ቲዩብ ላይ አክት የሚያደርጉ መድኃኒቶች ቢኖሩ በጣም ተመራጭነት አላቸው ተብሎ ከሚታሰብ መካከል አብዛኞቹ ግን እዚህኛው ላይ አክት ማድረግ አቅማቸው ዝቅተኛ ነው ከዛ ዲስታል ኮንቨልትድ ቲዩብ ብለን እንጠራቸው አሉ እዚህ አካባቢ ወደዚህ አካባቢ ነው የሚኖሩት ስለዚህ ከዲስታል ኮንቨልትድ ሉፕ ኦፍ ፌነል ያሉ እንደገና ደግሞ እነዚህ ኮሌክቲቭ ዳክት ብለን እንጠራቸው አሉ ለምሳሌ እዚህ ጋር እንደምታዩት ያንዳውን ፕሮክሲማል ኮንቨልትድ ቲዩብስ ብለን እንጠራቸው እንግዲህ ኮንትሮል አብዞርፕሽን ኦፍ ግሉኮስ ናቸው ሶዲየም ናቸው and other solid go on this region ስለዚህ እዚህ ላይ almost ብዙ ፐርሰንቱን ያህል ከቨር ሊያረግ የሚችል ነው እዚህ ላይ አክት ማድረግ የሚችሉ መድኃኒቶች ካሉ በቀላሉ ሃይፐርቴንሲቭንም ሊሆን ይችላል ከሃይፐርቴንሲቭ ጋር ተያያዥነት ሌሎችንም ፕሮብሌሞችን ቮይድ ለማድረግ ለመከላከል ፕሪቨንት ለማድረግ በጣም ይጠቅሙናል ግን እንደሌሉ ነው so loop of ፌነል ላይ እንግዲህ loop of ፌነል ላይ this region is responsible for concentration and dilation of the urine ነው by utilizing a counter current ነው multiplying mechanism basically ነው ስለዚህ ይሄ ማለት የዩሪኖቹ ኮንሰንትሬትድ እንዲሆኑ እንዲሁም ደግሞ ዳይሌት እንዲሆኑ የማረግ አቅም አለው ስለዚህ water impermeable but can pump sodium out አለው which in turn affect the osmolarity of the surrounding tissue ነው and will affect the subsequent movement of water ነው ስለዚህ ብዙ ጊዜ እንግዲህ አብዚህም ሆነ በዲስታል ኮንቨልቲቭ ቲዩብ የሚሆን ፕሮክሲማል ቢሆን ሉፕ ኦፍ ፌነል የሚሆን በኮሌክቲቭ እነዚህ ዲስታል ኮንቨልትድ ቲዩብ ብለን እንጠራቸው በጨርሻ ያሉት እነሱም ላይ ይሁን በእነሱ መካከል ያሉትን ትልቁን ድርሻ እንግዲህ ሊያረጉ የሚችሉት የወተር ሪአብዞርፕሽን የወተርና የሶዲየም ሪአብዞርፕሽኖችን የመከላከል አቅም ነው እዚህ ላይ ቢኖር እንዳልኳችሁ መድኃኒት በጣም ተመራጭ ነው ከዛ ቀጥሎ እዚች ላይ ነው ሃይ ሲያሊንግ ኤጀንቶች ወይም ደግሞ ለምሳሌ ነፍሩሳማይድ ብለን እንጠራቸው መድኃኒቶች እዚህ ላይ ነው እንትን ሊያረጉ የሚችሉት ማለት ነው ከዛ እንግዲህ እነዚህ ዲስታል ኮንቨልትድ ቲዩብ ብለን እንጠራቸው እንግዲህ እነዚህ ኦስሞቲክ እዚህ ላይ በተወሰነ ኦስሞቲክ ዳያሬሲስ ብለን እንጠራቸው መድኃኒቶች የተወሰነ አቅም አላቸው ነው ላልኳችሁ እንግዲህ ሶስተኛ ላይ እንግዲህ ዲስታል ኮንቨልትድ ቲዩብ ነው ስለዚህ this region is responsible along with collecting duct that it join for absorbing water back into the body ነው ስለዚህ በቀላሉ ወተሮቹ ወደ ኋላ እንዲመለሱ ነው እንዳልኳችሁ ለምሳሌ ሉፕ ኦፍ ፌነል ላይ የዩሪኑ ኮንሰንትሬትድ እንዲሆን ዳይሌት እንዲሆን ትልቅ ኮንትሪቢዩሽን እንደሚጫወቱ ሁሉ ዲስታል ኮንቨልትድ ቲዩብ ደግሞ ወተሮቹ በመጨረሻ ላይ እንግዲህ ወደ ኮሌክቲቭ ዳክት ከመሄዳቸው በፊት የሚያስፈልገውን ነገር ወደ ኋላ መመለስ ካለባቸው እንዲመለሱ ማድረግ የሚችል አቅም ያለው ነው እና እንግዲህ የሚያወራ ማለት ነው so simple maths will tell you that the kidney doesn't produce 125 ml of urine every minute 99% of the water is normally reabsorbed leaving highly concentration urine to flow into the collective duct then into the renal pelvis እንዲገባ ያረጋዋል ነው ስለዚህ ኦቨርኦል እንግዲህ አሁን እነዚህ ስካውንስ እናያቸው የነበረው ለምሳሌ ኮንቨልትድ ቲዩብስ ብለን የጠራናቸው አሉ ሉፕ ኦፍ ፌነል ብለን የጠራናቸው አሉ ዲስታል ኮንቨልትድ ቲዩብ እነዚህ ትልቅ አቅም ያላቸው እያንዳንዱ በትኛውን ብትሄዱ መድኃኒቶች እነዚህ ሶስቱ ላይ ነው አክት ላረግ የሚችሉት ማለት ስለዚህ እነዚህ ላይ አክት ከሚያረጉ መድኃኒቶች ጥሩ አቅም አላቸው ጥሩ ፓወር አላቸው ተብለው የሚታሰቡት መድኃኒቶች ስፔሻሊ ሉፕ ዳይሬቲክ ኤጀንት ብለን እንጠራቸው ሉፕ ኦፍ ፌነል ስፔሻሊ ዲሴንዲንግ እና አሴንዲንግ ብለን እንጠራቸው አሉ አሴንዲንግ ወደ ታች ዲሴንዲንግ ወደ ታች እንትን የሚለው ነው አሴንዲንግ ደግሞ ወደ ላይ እንትምትልባትና ስለዚህ ላይ ያለችው አለቦ ዲስታል ኮንቨልቲቭ ምን እንጠራቸው ፕሮክሲማል ኮንቨልቲቭ ቲዩብ ላይ በጣም ብዙ መድኃኒቶች አክት ማድረግ አቅም ያላቸው አቅም ፓወርም ያላቸው ምሳሌ ግን እዛ ላይ አክት ማድረግ የሚችሉ ከሆኑ መድኃኒቶች በጣም ተበራጭ በጣም ኢፌክቲቭ የሆነ ዌይ ኦፍ ትሪትመንት ምናገኝበት ነው ነገር ግን ኢንዳይሬክትሊ እነዚህ ከንትኑ ጋራ በተለይ እነዚህ ኮንሰንትሬሽን ላይ ስንል እንግዲህ እነዚህ ወደ ራሳቸው በመሳብ ሊያረጉ የሚችሉት ወደዛ ለምሳሌ ብሬን ውስጥ ያሉትን ትሮቹን
በመውሰድ የሚታወቁት ሳክ በማድረግ አቅም አላቸው ተብሎ የሚታሰቡት ስላይትሊ ኦስሞቲክ ዳይሬቲክስ ብለን የምንጠራቸው ስፔሻሊ እነ ማኒቶል ብለን የምንጠራቸው ግላይሰሪን ብለን የምንጠራቸው ከነዛ ውስጥ ግን ማኒቶል የተወሰነ ትልቅ አቅም አለው ተብሎ የሚታሰብ መካከል ነው ሶ this is a disorder congenital ብለን የምንጠራቸው ለምሳሌ congenital hydronephrosis ብለን የምንጠራው አንዱ ፓርት ነው congenital obstruction of urinary tract ይኖራል duplicating ureter አለ horseous kidney አለ polycystic kidney disease አለ renal dysplasia አለ unilateral small kidney አለ እንዲሁም multicytic dysplastic kidney አለ እንደገና big kidney ብለን የምንጠራቸው acquired ደግሞ እነዚህ ናቸው በጣም ትልቅ የሚጠቅም ኮንቲኔንታሎች ብዙም እነሱ ሬር ናቸው በተወሰነ ፐርሰንት ያህል አኳየርዶቹ ግን በጣም አደገኛ ናቸው ለምሳሌ ዲያቤቲክ ኔፍሮፓቲ ብለን የምንጠራው አለ ግሎሜሮ nephritis ብለን የምንጠራው አለ hydronephrosis is an enlargement of one or both of kidney caused by obstruction of flow of the urine ማለት ነው ስለዚህ ይሄ hydronephrosis ብለን የምንጠራው ነው ከዛ interstitial nephritis ብለን kidney stone are relatively common and particularly painful disorder ነው እንዲሁም ደግሞ kidney tumors ነው Wilms tumor ብለን የምንጠራው renal cell carcinoma ብለን የምንጠራቸው እንግዲህ በተለይ diabetic nephropathy ብለን የምንጠራው ትልቅ እንትን ያለ ነው lupus nephritis ብለን minimal change and disease ነው and nephrotic syndrome ላይ the glomerular has been damaged so that large amount of protein in the blood enters the urine ብለን የምንጠራው ከሆነ nephrotic syndrome ነው other frequent feature of the nephrotic syndrome include swelling ይኖራሉ ስለዚህ በስዌሊንግ በመሆኑ እንግዲህ ቀደም እንዳልነው hydronephrosis ብለን low serum albumin እንዲኖር ያደርጋል high cholesterolዎች እንዲኖሩ ከሚያረጉ መካከሎች ናቸው እነዚህ የnephrotic syndrome ከሲሚታይባቸው ምልክቶች መካከል ናቸው pyelonephritis is infectious with the kidney ነው pyelonephritis ብለን የምንጠራው የኪድኒ ኢንፌክሽን ነው is frequently caused by complication of urinary tract infection ሊከሰት የሚችል ነው ያቸው ስለዚህ ቀደም አንዱ ኢንፌክሽኖች ትልቅ ኮንትሪቢዩሽን የሚጫወቱበት renal failure ስለዚህ ብዙ ጊዜ ግን እቺኛው ናት በጣም አስኪ renal ለምሳሌ acute renal failure አለ ስፔሻሊ እንግዲህ stage 5 chronic kidney disease ብለን የምንጠራቸው አሉ ማለት ነው common disease renal እንግዲህ acute renal failure ብለን የምንጠራው አለ sudden loss of renal function ማለት ነው chronic kidney disease then declining renal function ነው ቀስ ይያለ usually within an inexorable rise in creatinine ነው ስለዚህ እንግዲህ ቀስ ይያለ የክሬቲኒን ሌቭላችን እየጨመረ የሚመጣበት መንገድ ነው ግን acute renal failure ብለን ስናስብ ቶሎ ብሎ የሬናል ፋንክሽናችን ምን ሊያረግ ነው ፌል ሊያረግ የሚችል ነው ክሮኒክ ብለን የምንጠራው ግን ቀስ ይያለ በሂደት እስከ renal failure እንዲከሰት የማረግ አቅም ያለው ነው ማለት ነው ስለዚህ ብዙ ጊዜ እንግዲህ እነዚህ ናቸው እንግዲህ ሄማቱሪያ ብላችሁ blood loss in the urine ነው በዩሪን አማካኝነት የሚከሰት ነው ስለዚህ ሄማቱሪያ ራሱ one of symptom of the kidney problem ነው ለምሳሌ kidney failure ካለ ብዙ ጊዜ ሄማቱሪያ አንዱ as a symptom of የሚታይበት ነው እንዲሁም ደግሞ ማይክሮአልቡሚኑሪያል ብለን የምንጠራቸው ፕሮቲኑሪያ ብለን loss of protein in especially albumin in the urine በአልቡሚን ውስጥም በዩሪን ውስጥም አልቡሚን የሚታይ ከሆነ ፕሮቲኑሪያ ብለን እንጠራቸዋለን እነዚህም sign of symptom of የኪድኒ ፌለር ነው ስለዚህ ማይክሮአልቡሚኒያ slight increase in urinary albumin excretion ነው እንዲሁም በተጨማሪ electrolyte disturbance ነው እንግዲህ electrolyte disturbance እና proximal convolutive tube loop of renal እና distal convolutive tube ምንጠራቸው እነዛ ትልቅ ኮንትሪቢዩሽን የመጫወት በሰውነታችን ውስጥ ያሉትን ቦዲ ፍሉዶችን ሜንቴን ማድረግ አቅም ስላላቸው አንዱ ደግሞ የኤሌክትሮላይት ዲስተርባንስ እንዳይፈጠር ትልቅ ኮንትሪቢዩሽን አላቸው ስለዚህ ኤሌክትሮላይት ዲስኦርደርስ አሲድ ቤዝ ኢምባላንስ እንዲፈጠር ያደርጋል እንዲሁም ኪድኒ ስቶን usually only recurrent stone former ነው nephrosis ብለን degeneration of renal tubular epithelial ነው nephritis inflammation of kidney አለ እንዲሁም chronic or recurrent urinary tract infection አለ hypertension also በእነዚህ መካከል happen ሊያደርግ እንደሚችል ነው የሚያወራው እንግዲህ ለዚህም ነው አንቲ ሃይፐርቴንሲቭ ድራጎች ሊሰጡ የሚችሉበት ምክንያት well what
acute renal failure ስንል እንግዲህ acute renal failure እንግዲህ is the rapid breakdown of renal ነው especially renal ስንል እንግዲህ kidney functions that occur when high level of uremic toxins በሚኖርበት ሰዓት ለምሳሌ ወይም ደግሞ waste product of the body metabolism ለምሳሌ አንዳንድ ጊዜ ዩሪናችን ለረጅም ጊዜ በምንይዝበት ሰዓት አንዱ ቀስ እያለ ለዚህ ነገር እንደሚያጋልጸን ነው ስለዚህ accumulate in the blood ነው የሚለው so acute renal failure occurs when the kidney are unable to excrete when discharge ማድረግ በሚያቅትበት ሰዓት ነው ይሄ እንግዲህ ቶክሲን የሆኑ ሰብስታንሶች ወደ ሰውነታችን ሲገቡ እነዛ ቶክሲን የሆኑ ሰብስታንሶችን ማስወገድ ሲያቅተው ቀጥታ ወደ acute renal failure exposed የመሆኑ አቅሙ ከፍ ያለ ነው based on the amount of urine that is excreted over 24 hours period. ከዚህ በላይ በሚሆንበት ሰዓት patient with acute renal failure are separated into two groups ስለዚህ oliguric ብለን የምንጠራቸው አሉ patient who are excrete less than 500 ml per day ከሆነ oliguric ብለን እንጠራቸዋለን ይሄ እንግዲህ እነዚህ እንግዲህ የacute renal failure መገለጫ ነው non oliguric ብለን የምንጠራው ደግሞ more than ከዚህ በላይ በሚሆንበት ሰዓት ነው እነዚህ እንግዲህ የሚያሳየው ልብ በል based on the amount of urine that is excreted over 24 hours period patient with acute renal failure are separated into two groups patient who oliguric ብለን patient who excrete less than ከዚህ በታች በሚሆንበት excreted ሲያደርግ oliguric እንለዋለን non oliguric ብለን የምንጠራው more than 500 ml በላይ per day excreted በሚያደርግበት ሰዓት ነው non oliguric patient the urine is of pure quality ይኖራል ለምሳሌ containing little waste የሆኑ substances በውስጣቸው እንዲኖር ያደርጋል ማለት ነው because the blood is not well filtered ስለሆነ ይላል despite fact an adequate volume of urine is excreted both kidney are failing ይላል ስለዚህ oligom ይሁን oliguricም ይሁን non oliguricም ይሁን ሁለቱም ምን ያረጋሉ ቀስ ያሉ ፌል የማረግ አቅም ይኖራቸው ልብ በሉ both kidney are failing when acute renal failure occurs ነው one normally functioning kidney can maintain adequate blood filtering ነው ይሄንን ነው የሚያሳየው overall እንግዲህ ኢንሲደንሳቸው just as information ነው ስለዚህ acute renal affect approximately 1% of patient on the admission to the hospital ከ2 to 5 during the hospital stay ደግሞ እነዚህ ነገሮች ነው 4 up to 15 after cardiopulmonary bypass surgery በሚኖርበት ሰዓት እነዚህ ነገሮች ይፈጠራሉ ስለዚህ እንግዲህ ወደ ኮዛቸው ስንመጣ ለምሳሌ acute renal failure ብና pre-renal ብለን እንጠራቸው አሉ renal ብለን እንጠራው አለ post-renal ብለን እንጠራው እነዚህ oliguric እና non-oliguric ብለን እንግዲህ እነሱ depend on volume of excreted ከምናረጋቸው ላይ ተነስተን ክላሲፋይ አረግናቸው ናቸው ስለዚህ እነዚህ እንግዲህ pre-renal ስንል እንግዲህ causes in blood supply ላይ ነው ይሄ ትልቅ contribution የሚጫወተው ለምሳሌ hypovolemia decrease blood volume usually from shock or dehydration fluid loss or excessive diuretic uses በሚመጣበት ሰዓት hepatorenal syndrome which renal perfusion is compromised in liver papillarity ላይ ሲያዝ ሊመጣ ይችላል vascular problem such as atherosclerotic disease renal vein thrombosis which can occur as a complication of nephrotic syndrome ጋር ሲያዝ ማለት ነው እነዚህ ሁሉ እንግዲህ እያየን ያለናቸው perennial stage ላይ የሚፈጠሩ infection usually sepsis በሚኖርበት ሰዓት systemic inflammatory especially infection ጋር ተያይዞ ከሆነ ለሁለተኛው ስንመጣ ደግሞ ወደ renal እንግዲህ damage to kidney itself ነው ስለዚህ kidney itself ምን ሲያደርግ ነው damage ሲሆን መጀመሪያው ግን እንዳልነው በብለድ ሰፕላይ ላይ ነው so toxins ወይም ደግሞ ሜዲኬሽኖች ለምሳሌ non steroid anti-inflammatory ድራጎች አንዱ ለዚህ የሚያጋልጹ ሲሆኑ አሚኖግላይኮሳይዶች አሉ አንቲባዮቲክሶች አሉ iodinated contrast እና lithium እነዚህ ሁሉ እንግዲህ renal damage እንዲፈጠር ከሚያረጉ መካከል ናቸው ማለት ነው rhabdomyolysis ማለት breakdown of muscle tissue ናቸው ስለዚህ this resulting release of myoglobin in the blood ነው affects the kidney it can be caused by injury of especially crush injury ሊሆን ይችላል extensive blunt trauma ሊሆን ይችላል ስታቲኖች ደግሞ ትልቅ ቦታ የሚወስዱበት ነው
ስለዚህ ብዙ ጊዜ መጠንቀቅ ያለባችሁ እነዚህ ነገሮች ላይ ነው። ስለዚህ ስቲሙላንት ኤንድ ሳም አዘር ድረጎችም ለሪሃብዶማይሎሲስ የማጋለጽ አቅማቸው ከፍ ያለ ነው። ሄሞላይሲስ ብሬክዳውን ኦፍ ሬድ ብለድ ሴሎች ይኖራሉ። መልቲፕል ማይሎማዎችም ማይሎማ እንግዲህ እነዚህ በተለይ ትራውማ ብለማን ነው ትሪመር ብለን እንጠራቸው ናቸው። እነዚህ ከካንሰር ጋር ሊያዙ የሚችሉ አኪዩት ግሎሜሩሎኔፍራይተስም ለነዚህ ለሬናል ፌለሪቲ ትልቅ ድርሻ የሚጫወት ሲሆን በሶስተኛ ደረጃ ደግሞ እንግዲህ ፖስት ሬናል ነው። ስለዚህ ኦብስትራክቲንግ ኮዝ ኢን ዩሪናሪ ትራክት ነው። እነዚህ ፖስት ሬናል እንግዲህ ዩሪኑ እንዳይወጣ እዛው እንትን እንዲያደርግ እንዲከማች በማድረግ በቀላሉ የሬናል ኢሹ እንዲል ነው። ስለዚህ ለነዚህ ደግሞ ሜዲኬሽኖች ናቸው ኢንተርፊንግ ኖርማል ብለድ ኢምፒቲንግ ሊፈጥሩ የሚችሉ ቢናን ፕሮስቴት ሃይፐርፕላዥያ ሃይፐርትሮፒ ብለን የምንጠራው ፕሮስቴት ካንሰር ናቸው። እንዲሁም ደግሞ ኪድኒ ስቶን ብለን የምንጠራቸው የፖስት ሬናል ወይም ደግሞ ኦብስትራክቲንግ ኢን ዘ ዩሪናሪ ትራክት ውስጥ ኮዝ እንዲፈጠር ሀፕን እንዲያደርግ የሚያደርጉ ናቸው። ዲዩ ቱ አብዶሚናል መሊግናንሲም ሊሆን ይችላል። ለምሳሌ ኦቫሪያን ካንሰር ወይም ደግሞ ኮሎሬክታል ካንሰር ዋን ኦፍ ዘ ካዚንግ ኦፍ ፖስት ሬናልን ሀፕን እንዲያደርግ ከሚያደርጉ ናቸው። ኦብስትራክትድ ዩሪናሪ ካቴተሮችም እነዚህም ፖስት ሬናል ላይ ትልቅ ኮንትሪቢሽን ይጫወታሉ ማለት ነው። ኦቨሮል እንግዲህ ሳይንና ሲምፕተማቸው አኪዩት ሬናል ፌለር እንግዲህ does not produce a classic set of symptoms የላቸውም። the most common symptom of decreased urine output ላይ ነው ትልቁ የሚጫወተው which over 70% of patient ነው። diagnosis እንግዲህ most easily diagnosed by increasing blood level of creatinine ነው። ክሪቲናችንን ቼክ በማድረግ ነው። እንዲሁም ደግሞ BNN blood urea nitrogenዎች ነው። the blood level of the creatinine typically increase by 0.5 ሚሊግራም ያህል የመጨመር per tens of the liter የመጨመር አቅም አላቸው። ይሄ ታዲያ በአንዴ አይደለም፣ በየቀኑ ይሄን ያህል ፐርሰንት ይሄን ያህል ሚሊግራም እየጨመረ ይመጣል ማለት ነው። የክሪቲኒን ሌቭላችን ማለት ነው። well what treatment ስንመጣ እንግዲህ there are several modality of renal replacement therapy ይኖራሉ። እነዚህ እንግዲህ renal replacement therapy is best ነው ግን non affordable ነው for patient with acute renal failure intermittent hemodialysis ሊያስፈልግ እንደሚችል ነው። እንግዲህ intermittent ስንባል እንግዲህ በሳምንት 3 ሊሆን ይችላል። አንዳንዴ ማስማች possibles እንደ በሳምንት አንዴ ሊሆን እንደሚችል ነው እንግዲህ የሚያሳዩት ማለት ነው። continuous hemodialysis ነው used in critically ill patient ነው። peritoneal dialysis rarely used እንዲኖር ነው። prognosis እንግዲህ before the development of renal replacement therapy many people with acute renal died from severe electrolyte ወይ imbalance ሊሆን ይችላል especially hyperkalemia ሊሆን ይችላል ወይ acidosis ሊሆን ይችላል። እነዚህ እንግዲህ ሁሉም እንደዚህ ሊሆን የሚችሉት ቶክሲፋይ የሆኑ ሰብስታንቶች ከሰውነታችን ውስጥ ባለ መወገዳቸው ማለት ነው። እነዛን ነገሮች ደግሞ የማስወገድ አቅም የሚኖረው ትልቅ ቦታ ያለው ኪድኒ ነው ማለት ነው። patient with acute renal failure are at risk for numerous complications that may lead to death happen እንዲያደርግ የሚያደርግ ነው። ዴዝም ብቻም ሳይሆን ከዴዝ በፊትም የተለያዩ ነገሮች ለምሳሌ ሲዥርን ዴቨሎፕ እንዲያደርጉ ብሊዲንግ ሊኖር ይችላል። ኮማዎች ውስጥ እንዲገቡ ማድረግ አቅም አለው። since dialysis is effectively treat life threatening complication of acute renal failure እነዛን ግን የመከላከል አቅም አለው። ግን ይሄን ስንል እንግዲህ ብዙ ጊዜ እድሜያቸውም ኮንሰንት ያወሳኝነት አለ። for example advanced age and underlying diseases are more likely to determine risk for patient dying from acute renal failure ማለት ነው። oligoric patient continue have a high mortality rate አላቸው despite availability of renal replacement therapy ምና ያይዘው። ምክንያቱም አስቡት በቀን ውስጥ 500 ml ያህል ብቻ ምን የሚያረጉ ማለት ነው ኤክስክሪትድ የሚያረጉ ከዛ በታች 100 ሚሊዮን። ስለዚህ ከዚህ ከነን ኦሊጎሪክ ካር ስናነጻጽረው እነዚህ ኦሊጎሪክ ብለን ምንጠራቸው በጣም የሞርታሊቲ ሬታቸው የዴዝ ሬታቸው ሃይ ነው። almost uniformly the patient have other acute and chronic medication problemዎችም ሊሆኑ እንደሚችል ነው። patient with non oligoric tend to have more favorable prognosis and often either to treat ለማድረግ የሚጠቅምና non oligoric acute renal failure patient often have a few systemic wide complication because their condition typically is caused by drug related toxicity ወይም ደግሞ interstitial nephritis ሊሆን ይችላል ማለት ነው።
ይሄንን ነው እንግዲህ ኦቨርኦል የሚያሳየው ማለት ነው። ክሮኒክ ሬናል ፌለር ጋር ደግሞ ክሮኒክ ሬናል ፌለር እንግዲህ is a progressive loss of kidney function ነው። ቀስ እያለ ነው። The kidney attempt to component of renal damage ነው hyperfiltration ወይ excessive straining of the blood ነው with a remaining of function nephron ነው filtering unit consists of glomerulus and corresponding tubule ነው over the time ነው እነዚህ ነገሮች happen ሊያረጉ የሚችሉት ማለት ነው chronic loss of function cause generalized wasting ነው ወይ shrinking in size ነው እነዚህ ነገሮች happen ሊያረጉ የሚችሉት progressive scarring within all part of the kidney ነው ስለዚህ in time overall scarring of scars the site of the initial damage no yet it is not until over 70% of the normal combined function both kidney loss and most patients begin to experience symptoms of kidney failure ማለት cause ሊሆን የሚችሉት እንግዲህ chronic renal failure sometimes by medical history ሊሆን ይችላል ከሜዲካል ረጅም ጊዜ መድኃኒቶች የምንጠቀም ሊሆን ይችላል comprehensive physical examination laboratory studies no more often than not determine the cause of chronic renal failure it's difficult it's not impossible ነው በቀላሉ ፊልተር ለማድረግም ለመለየትም ይከብደናል ማለት ምክንያቱም ክሮኒክ ከመሆኑ የተነሳ ስለዚህ እነዚህ እንግዲህ አንዳንድ ጊዜ kidney biopsy may be in conclusive because all form of kidney failure eventually progress to diffuse scarring no look at semen kidney biopsy no the most common cause of diabetic and hypertension ግን ለነዚህ ትልቅ ኮንትሪቢዩሽን ይጫወታሉ ነው ፕሪሬናል ላይ እንግዲህ እነዚህ some medication condition cause continuous hyperperfusion እንዲኖሩ blood flow of the kidney ስለዚህ ከብለድ ጋራ ነው ፕሪኔራል እንግዲህ ስለዚህ kidney atrophy shrinking loss of nephron function and chronic renal failure ቀስ በቀስ እያለ happen እንዲያደርግ ያደርጋል this condition include poor cardiac function ይኖራሉ chronic liver failure ሊፈጠር atherosclerosis ይኖራሉ እነዚህ ሁሉ እንግዲህ ከፕሪሬናል ጋራ ተያይዞ ሊከሰቱ ይችላል ፖስትሬናል ላይ ደግሞ interference with a normal flow of urine no can produce back pressure with a kidney ነው ስለዚህ እነዚህ እንግዲህ በተቃራኒ በባል መጀመሪያ ላይ አኪት ላይ ቶክሲፋይ ሆኑ ሰብስታንሶች እነዛ ነገሮች accumulated ከመሆናቸው የተነሳ ብለናል ስለዚህ ካን ዳሜጅ ኔፍሮን ነው lead to obstructive uropathy ይኖራል disease of urinary tractዎችም happen እንዲያደርጉ abnormalities that may hamper urine flow and cause postrenal chronic renal failure including the following ለምሳሌ bladder outlet obstructionዎች እንዲኖሩ ያደርጋል እንዲሁም ደግሞ neurogenic bladderዎች እንዲኖሩ ያደርጋል እንዲሁም ደግሞ kidney stones both ureters tubule pass urine from each kidney to the bladders ማለት ነው obstruction of tubules ብለን የምንጠራቸው end channel of the renal nephron ናቸው እንዲሁም ደግሞ retroperitoneal fibrosis formation of fiber like tissue ነው behind the peritoneum ላይ ነው እንግዲህ እንዲሁም ደግሞ vascular reflux ነው the backward flow of urine from bladder into ureter ከሆነ ይሄ የሚያሳየው እንግዲህ vascular ብለን የምንጠራው ነው ማለት ነው renal chronic renal failure ላይ ደግሞ ስንመጣ እንግዲህ change ነው within a kidney ነው scolder የሚያሳየው ሙሉ በሙሉ ለውጥ ነው ለምሳሌ ስፔሻሊ diabetic nephropathy ይኖራል እንደውም hypertension sclerosis ይኖራል chronic glomerular nephritisoችም ከሬናል ጋር ታይዞ በተጨማሪ chronic interstitial nephritis renal vascular chronic renal failure አለ እንዲሁም vasculitis ይኖራል cystic kidney disease ይኖራል hereditary disease of the kidneyዎችም one of the scientific cause of renal or chronic disease ነው ማለት ነው sign and symptom of chronic renal failure እንግዲህ usually produce symptom when renal function which is measured as a glomerular filtration rate almost ከዚህ በታች ይሆናል ማለት ነው የሚያሳ approximately 30% of the normal value ነው when the glomerular filtration rate is low to below 30 ml per minute ነው sign of uremia happen እንዲያደርግ high blood level of protein ውስጥ ማለት ነው by products such as urea ይኖራሉ may become
noticeable ነው when the glomerular filtration rate fall below 50 most people become increasingly symptomatic እየሆኑ ይመጣሉ ከ30 ወደ 15 በሚመጣበት uremic symptom can affect every organ system ነው ስለዚህ uremic ላይ እንግዲህ neurological system ላይ የሚያመጣው አለ gastrointestinal system ላይ የሚያመጣቸው ነገሮች ለምሳሌ vomiting አንዱ ሊሆን እንደሚችል ነው እንዲሁም ደግሞ የተለያዩ ቴስቶች happen በእንዲታዩ የሚያረግበት አቅም አለው ኒውሮሎጂካል ደግሞ ከነዛ ጋር ስናያቸው እንግዲህ ኢምፔርመንት ነው ኮግኒቲቭ ኢምፔርመንት happen ያረጋል ማለት ነው እንዲሁም ደግሞ ሞተር ዲስተርባንስ happen እንዲያረጉ ሺውጀሮችም ብሬርሊ እንዲፈጠር ነው ብለድ ፎርሚንግ ደግሞ ሲስተሚክ አኒሚያ እንዲነር ያረጋል ማለት ነው ስፔሻሊ ዲዩቲ ኤሪትሮፖየቲን ዴፊሺየንሲ ነው ስለዚህ በበቂ ሁኔታ ፕሮዲዩስ አይሆንም ኤሪትሮፖየቲን is liberating and bleeding due to abnormal platelet ነው pulmonary system ላይ ደግሞ lung ላይ ነው እንግዲህ ስለዚህ breathing difficulty happen ሊያረግ ይችላል እንዲሁም cardiovascular ላይ እንግዲህ አንዱ ሊከሰት የሚችለው እንግዲህ አብን እስከና እነዚህ ሃይፐርቴንሲቭ ነገሮች እንዲከሰቱ ወይም ደግሞ accumulation of fluids ይኖራሉ ይሄ ማለት የካርዲያክ ፌለሪቲ happen እንዲያረግ ያረጋል ማለት ነው ስኪል ላይ ደግሞ ኢቺንግ ነገሮች እንዲኖሩ ያረጋል ነው የሚለው ዲያግኖሲስ እንግዲህ ዲያግኖስ by the observation of component symptoms BUN እና creatinine ነው እዚህም ላይ አኒሚያ ይኖራል ለአኒሚያ high level of parathyroid hormonoችም ቼክ ይደረጋሉ ሃይፖካልሲሚያ እንዲሁም ሃይፐርፎስፎቶሚያ ሃይፐርካሌሚያ ሃይፖናይትሬሚያ low blood level of bicarbonate and low plasma እነዚህ ነገሮች በደንብ የሚታዩበት ነው ትሪትመንታቸው እንግዲህ ዲያግኖሲስ አይደንቲፋይ ከሆነ ፊዚሻኑ ሞሰስ ያለበት እንግዲህ as plan ነው እንግዲህ የትኞቹን እንደ ትሪትመንት ሊያስቀበጥ እንደሚችል ነው ስፔሲፊክም ከሆነ ለነዛ ነገሮች እንግዲህ የሚቀመጡ ራሳቸውን የቻሉ እንትኖች አሉ እንግዲህ ይሄ ሁሉ እንግዲህ ከኪድኒ ፋንክሽን ጋር የሚያዝ ነው ለምሳሌ ከሃይፐርቴንሲቭ ጋር ከተያዘ ሃይፐርቴንሲቭን ትሪት ከማድረግ ሊሆን ይችላል ለምሳሌ የፕሮቲን እንትኖችን ሪስትሪክት በማድረግ ሊሆን ይችላል እንዲሁም ደግሞ ፕሪ ኤንድ ሬናል ዳሜጆችን መቀነስ ማኔጅ ማድረግ ማለት ነው በተቻለ መጠን አይደንቲፋይ እና ትሪት ሰከንዳሪ ሃይፐርፓራታይሮይዲዝም ካሉ እነዛንም ትሪት ማድረግ ነው ስለዚህ እንዲሁም ደግሞ ሬናል ሪፕሌስመንት ቴራፒ ለምሳሌ ሄሞዳያሊሲስ ሊኖር ይችላል እንዲሁም ደግሞ ፔሪቶኒያል ዳያሊሲስ ሊኖር ይችላል ኪድኒ ትራንስፕላንቴሽን የሚያስፈልግ ከሆነ እነዚህን ሜጀርመንቶች በሙሉ እንደሚወስዱ እንግዲህ ፕሮግኖሲስ እንግዲህ insidious it is onset and progress the rate of progression is variable ነው but usually renal function is decline resulting in the end stage renal disease ማለት ነው ስለዚህ እንግዲህ ኦቨርኦል እንግዲህ እነዚህን ይመስላሉ ማለት ነው እንግዲህ ስለ ሬናል እንግዲህ ምን እንደሚመስል እነዛ በተወሰነ ደረጃ ማወቅ ያለባችሁ ነገር ታውቃላችሁ እንግዲህ እኔ ሰዓት ስለሌለኝ በጣም ቸኩዬ ሊሆን ይችላል ግን እናንተ ቀስ ያላችሁ በደንብ አድርጋችሁ በደንብ መረዳት በደንብ አድርጋችሁ ማንበብ ትችላላችሁ ቪዲዮውን ያቆማችሁ ማለት ነው ጥያቄ ሲኖራችሁ ሐሳብ ካላችሁ ደግሞ በኮሜንት ማስቀመጫ ላይ ማስቀመጥ ትችላላችሁ ዋናው ዓላማዬ ግን በዛሬ ከሬናል ዲስኦርደር ጋር በተያይዞ ስፔሻሊ እነዚህ አኪዩት አኪዩት ሬናል ፌለር እና ክሮኒክ ሬናል ፌለር የሚሉትን በደንብ አድርጋችሁ ለይታችሁ እንድትይዙ የሚለው ነው ለምሳሌ አኪዩት ሬናል ፌለር ላይ እንግዲህ ፕሪ ሬናል ብለን የምንጠራው ሬናል አላንግ ፖስት ሬናል ለምንጠራቸው ዛላ ያሉትን ሲንትኖቹን እያንዳንዶቹ የትኞቹ ኮዞች እንደሆነ በደንብ አድርጋችሁ ፊልተር እንድታረጉ እዚህኛም ላይ ክሮኒክ ሬናል ፌለር ላይ እንደዚሁ ፕሪ ሬናል ስቴጅ እና እንዲሁም ደግሞ ፖስት ሬናል ላይ የሚሉትን በደንብ አድርጋችሁ ካወቃችሁ በኋላ ሪላቲቭሊ ደግሞ ኮምፔር ስናደርጋቸው ከአኪዩት ሬናል ፌለር እና ከክሮኒክ ሬናል ፌለር ስናነጻጽር የትኞቹ አደገኞች እንደሆኑ የትኞቹ የሞርታሊቲ ሬታቸው ከፍ እንዳለ በደንብ አድርጋችሁ እንድታውቁ ነውና ለዚህም ነው ፕሮግኖሲውን በደንብ ፕሮግረስ ብለን ያጠራ ነው በዛ መንገድ እንድታወጧቸው ነው ስላይትሊ ደግሞ ትሪትመንታቸው ምን የትሪትመንት ሞዳሊቲያቸው አስ ፊዚሻን ወይኛ ደግሞ አስ ክሊኒካል ፋርማሲስት እንደሆናችን መጠን የትኛው ሜጀርመንት መውሰድ እንዳለብን እንዲሁም ደግሞ የትኞቹ መድኃኒቶች አኪዩት ላይ ትልቅ ኮንትሪቢዩሽን የማምጣት አቅም አለ አኪዩት ሬናል ፌለር የማምጣት አቅም አላቸው ክሮኒክ ሬናል ፌለር የማምጣት አቅም ያላቸው የትኞቹ ናቸው የሚለውን በደንብ
እንድትረዱ ነው እርግጠኛ ነኝ በደንብ ተምራችኋል ከዚህ በፊትም ግን ይበልጥ ይሄንኛውም ለጥያቄ እኔም ለማውጣት መንደርደሪያ እንዲሆነኝ ለማለት ነው እንዲሁም ገሬ ከዛ ጋር የተያዙትን ጥያቄዎችን ለማውጣት እገደዳለሁ እስካሁን ድረስ